ውድ የኤርሚ-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የኢንተርሚዲየት አካውንቲንግ ቻፕተር 8ን ስለ ኢንታንጂብል አሴት ነው የምናየው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደወል ምልክቷን በመጫን አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ኦኬ እንጀምር። በዚህ ቻፕተር የምናየው እንግዲህ ስለ ኢንታንጂብል አሴት ነው። ኢንታንጂብል አሴት ምንድነው የሚሉትን እነዚህ ጋር ያሉትን ለርኒንግ ኦብጀክቲቮቻችንን አቺቭ ለማድረግ እንሞክራለን ለማየት እንሞክራለን። እንጀምር። ስለዚህ በዚህ ቻፕተር ኢንታንጂብል አሴት ካራክተሪስቲክሱን ቫሉዌሽኑን ኦር እንዴት አሞርታይዜሽን የምንሰራው ኤንድ ታይፕስ ኦፍ ኢንታንጂብል አሴት ኢምፔርመንት ኦፍ ኢንታንጂብል አሴት ሪሰርች ኤንድ ዴቨሎፕመንት ኮስት ኤንድ መጨረሻ ላይም እንዴት ነው ኢንታንጂብል አሴቶችን ፋይናንሻል ስቴትመንት ላይ ፕሬዘንት የምናደርገው የሚለውን እናያለን። መጀመሪያ ግን ኢንታንጂብል አሴት ስንል ምን ማለት ነው? when you say intangible asset, the asset which give us a right or a privilege or a competitive advantage that arise from the ownership of long-lived asset that do not possess the physical substance ማለት ስለዚህ ፊዚካል ሰብስታንስ የሌላቸው ሎንግ ሊቭድ የሆኑ አሴቶች ነገር ግን ለኛ የተለየ ራይት ፕሪቪሌጅ ኦር ኢኮኖሚክ አድቫንቴጅ የሰጡን ኢኮኖሚክ ቤኔፊትስ የምናገኝባቸው ማለት ነው። ምንም አይነት ኢኮኖሚክ ፊዚካል ሰብስታንስ ባይኖራቸው ለረጅም ጊዜ ግን ለኛ ኢኮኖሚክ ቤኔፊትስ የሚያመጡልን ወይም ደግሞ ከተወዳዳሪዎቻችን ጋር ኮምፒቲቲቭ አድቫንቴጅ ለኛ የሚሰጡን አሴቶችን ነው ኢንታንጂብል አሴት የምንላቸው። ስለዚህ እኚህ ኢንታንጂብል አሴቶች ኖርማሊ ዊ ክላሲፋይድ አስ ነን ከረንት አሴት ብለን ነው። ምክንያቱም ለረጅም ጊዜ ያገለግሉናል ብለን ስለምናስብ ለአንድ አመት የሚባል ኢንታንጂብል አሴት የለም። ስለዚህ we classify all intangible asset for non-current asset and this intangible asset it may be limited life or indefinite life ሊኖራቸው ይችላል። ኢንታንጂብል አሴቶች ለተወሰነ ጊዜ የሚያገለግሉና ሙሉ ለሙሉ አሞርታይዝድ ሆነው የሚያልቁ ይኖራሉ ወይም ደግሞ እድሜ ልክ ወይም ረጅም ጊዜ ስፔሲፊክ የሆነ ታይም ፔሪድ ያልተቀመጠላቸው ኢንታንጂብል አሴቶች ይኖራል። ስለዚህ ኢንታንጂብል አሴቶችን ካራክተሪስቲክስ እናውጣ። ለመጀመሪያው አይደንቲፋብል ነው። when you say identifiable ስንል ለብቻቸው በድርጅቱ አኳየር ሊገዛቸው የሚችል ወይም ደግሞ ሊሸጣቸውም የሚችል ወይም ደግሞ እነዛን ኢንታንጂብል አሴቶች ተጠቅሞ ሪሶርስ ወይም ኢኮኖሚክ ቤኔፊት ሊያገኝባቸው የሚችሉ አሴቶች መሆን አለባቸው። አይደንቲፋብል መሆን አለባቸው ማለት ነው። then lack of physical substance and another characteristics of intangible asset ነው። ምንም የሚታይ የሚጨበጥ የሚዳሰስ እንደ ፊክስድ አሴት ምንም አይነት ፊዚካል ሰብስታንስ የለም። ሌላኛው not monetary assets እንደ not monetary asset ማለት ነው ሌሎች ኢንታንጂብል አሴቶችም ፊዚካል ሰብስታንስ የሌላቸው ነገር ግን ኢንታንጂብል አሴት ውስጥ የማንከታቸው ለምሳሌ ቦንድ ስቶክ ሼር and other financial instrument they lack physical substance but we cannot be classified as intangible asset because they have a monetary asset monetary value ስላላቸው ወይም ደግሞ ሞኔታሪ አሴት ስለሆኑ ኢንታንጂብል አሴት ውስጥ አንከታቸው። ስለዚህ በዚህ ልክ ያልተገለጹትን ነን ሞኔታሪ አሴቶችን ብቻ ነው ኢንታንጂብል አሴት ውስጥ የምናካትተው ማለት ነው። እነ ቦንድን እነ ሁሉም ላክ ኦፍ ፊዚካል ሰብስታንስ ያላቸው ነገሮች በሙሉ ኢንታንጂብል አሴት ውስጥ ይገባሉ ማለት አይደለም። ለምሳሌ ቦንድ ሼር ሆልደር ኢኩዊቲ ሼር ስንገዛ ኦር የተለያየ ነገር ስና ፋይናንሻል ኢንስትሩመንት ሊዝም ሊሆን ይችላል። እነዚህ እንደ ሌላ አሴት ነው የሚታዩት። ፋይናንሻል ኢንስትሩመንት አሴት ተብሎ ሾርት ተርም ኦር ሎንግ ተርም ኢንቨስትመንት ውስጥ ነው እንጂ የሚካተቱት እንደ ኢንታንጂብል አሴት አንቆጥራቸውም። ስለዚህ ነን ሞኔታሪ አሴት መሆን አለበት ያልነው ለዚህ ነው። ሌላኛው ኮመን ታይፕስ ኦፍ ኢንታንጂብል አሴት በየብቻ እንመጣባቸዋለን። ፓተንት፣ ኮፒራይት፣ ፍራንቻይዝ ሊስት፣ ትሬድማርክ፣ ትሬድ ኔም ኦር ከስተመር ሊስት ኤንድ ጉድዊል ኦል ዲስ አር እናያቸዋለን የኢንታንጂብል አሴቶች ናቸው። ስለዚህ ኢንታንጂብል አሴትን ለምሳሌ ኮካኮላ ሰክሰስ ከምን ላይ ነው ዲፔንድ የሚሆነው? በፋሲሊቲ ወይም ባለው የኢኩዊፕመንት የማሽነሪው ላይ አይደለም ማለት ሴክሬት ኦፍ ፎርሙላ ያንን ነው ኢንታንጂብል አሴት የምንለው። እንዴት ነው ኮካኮላ የሚሰራው የሚለው ነው። እንደዚህ አይነት ነገሮች ነው ኢንታንጂብል አሴት የምንላቸው። ምክንያቱም እቺ ሴክሬት ነች ለድርጅቱ ለረጅም ጊዜ ተፎካካሪ ሆኖ አሸናፊ ነው እንዲወጣ የሚያደርገው ማለት ነው። so how we can value or valuations of intangible assets ስንመጣ ኢንታንጂብል አሴትን በሁለት መንገድ ልናገኝ እንችላለን። the first one purchasing intangible asset፣ ሁለተኛው ደግሞ ራሳችን ኢንተርናሊ ዴቨሎፕ የምናደርገው ማለት። ስለዚህ purchasing of intangible asset ከሆነ ኢንታንጂብል አሴቱን የምንገዛው ከሆነ we should be record on at a cost ማለት በገዛንበት cost all cost plus other expenditure that we are make or incurred in order to make that intangible asset ready for use ማለት
ስለዚህ ገዝተነው ከሆነ ኢንታንጂብል አሴቱን ምንድነው የምናደርገው ስንመዘግብ የገዛንበት ወጪን ኮስቱን ፐርቼዚንግ ፕራይሱን ፕላስ ሌሎች ተጨማሪ ያወጣናቸው ወጪዎች ኢንታንጂብል አሴቱ ሬዲ ፎር ዩዝ እስከሚሆን ድረስ ያወጣነውን አሴት በሙሉ ደምረን የኢንታንጂብል አሴቱ ኮስት እንላለን just like fixed asset ወይም PPE ላይ እንዳየነው ማለት ለምሳሌ ፐርቼዚንግ ፕራይስ ሊሆን ይችላል ሌጋል ፊ ሊሆን ይችላል or other incidental expenses it may be included on the cost of purchased intangible asset ማለት ለምሳሌ internally created intangible asset ግን ከሆነ companies expense all research phase costs and some development phase costs ስለዚህ ኢንተርናሊ ዴቨሎፕ የምናረጋቸው ኢንታንጂብሎች ከሆኑ ግን ለሪሰርች የምናወጣውን ወጪ ምንድነው የምናረጋው ኤክስፔንስ እናረጋለን ለዴቨሎፕመንት የሚወጣውን ወጪ ደግሞ ሰም ፖርሽኑ ኮስት ይሆናል ሰም ፖርሽኑ ኤክስፔንስ ይሆናል እናየዋለን በደንብ certain development costs are capitalized once the economic visibility criteria are met ማለት ነው ልክ አንድ ለምሳሌ አዲስ ፈጠራ ሊሆን ይችላል አዲስ ሴክሬት ኦፍ ፎርሙላ ሊሆን ይችላል ዴቨሎፕ ሪሰርች ያደረግነው ከሆነ all research ኮስቱ እንደ ኤክስፔንስ ነው የምንቆጥረው ነገር ግን ዴቨሎፕመንት as ሪሰርቹ አልቆ ወደ ተግባር ልምምድ ወደ ቴስት ወደ ማድረግ የምንሄድ ከሆነ በዛ ሰዓት የምናወጣቸው ወጪዎች ደግሞ እንደምንድነው የሚሆኑት ማለት ነው ኢኮኖሚክ ቪዚቢሊቲ ቴስቱን ካለፈው በኋላ የሚወጣው ዴቨሎፕመንታል ኮስት ግን the cost of intangible asset ይሆናል በጣም ስፔሲፊክ የሆኑ ሪኳየርመንቶች አሉ IFRS ላይ እናያቸዋለን IFRS identifies several specific criteria that must be met before developmental costs are capitalized ማለት ነገር ግን specifically ምን ካለፈ በኋላ ማለት እንችላለን ኢኮኖሚክ ቪዚቢሊቲ ቴስቱን ካለፈ በኋላ ያንን ከዛ በኋላ የምናወጣው ወጪ ለኮስቱ ይሆናል ማለት ለምሳሌ በዚህኛው ቴብል ማየት እንችላለን ስለዚህ ይቅርታ ለኤክስፔንስ የምናወጣቸውን ወጪዎች ለኤክስፔንስ የምናወጣቸው ለሪሰርች እንለዋለን ለሪሰርች ለጥናትና ምርምር ማለት ነገር ግን ልክ ጥናትና ምርምሩ አልቆ ወደ ተግባር ገብተን ቪዚቢሊቲ ኢኮኖሚክ ቪዚቢሊቲ ቴስቱን ማድረግ ከጀመርን በኋላ ፕሮቶታይፕ እየሰራን የተወሰነ ሳምፕል እየሰራን እንደሚሰራ ያረጋገጥን በኋላ ከዛ በኋላ የምናወጣው ወጪ ግን ምን ይሆናል ማለት ነው it must be capitalized to the cost of ready for use ከሆነ በኋላ ወይም ready for sale ከሆነ በኋላ የምናወጣቸው ወይም ኢኮኖሚክ ቪዚቢሊቲውን ካለፈ በኋላ የምናወጣቸው ወጪዎች ግን ዴቨሎፕመንታል ፌዝ ላይ የሚወጡት ምን ይሆናል ካፒታላይዝ ነገር ግን ዴቨሎፕመንታል ፌዝም ሆኖ ምን የሚሆንበት ጊዜ አለ ኤክስፔንስ የሚሆንበት ካለ ቪዚቢሊቲ ቴስቱ ላይ እስከምንደርስ ድረስ ዴቨሎፕመንታል ኮስት ቢሆንም እንደ ኤክስፔንስ ነው ኮንሲደር የምናደርገው ማለት ነው Okay, next amortizations of intangible assets and the process of cost allocation for intangible asset which is known as amortization እንለዋለን ለፊክስድ asset depreciation ለናቹራል asset depletion እንደምንለው ለኢንታንጂብል አሴቶች ደግሞ amortization እንላለን ስለዚህ intangible assets limited life አሉ ወይም ደግሞ indefinite life በሁለት ከፍለን አይተናቸዋል limited life ያላቸው intangible assets ምን ያደርጋሉ amortized ያደርጋሉ they amortized by systematical charge to expense over useful life ማለት በስትሬት ላይን ዲፕሪሲዬሽንን በመጠቀም amortized ኮስቱ intangible ኮስቱ amortize እናደርገውና ለዩዝፉል ላይፉ እንደ ኤክስፔንስ ሪኮግናይዝ በዚህ ጊዜ ምን እናደርጋለን amortize የምናደርገውና ክሬዲት አሴት አካውንት ወይም accumulated amortization ዴቢት ላይ ደግሞ amortization expense ብለን እንመዘግባለን just like depreciation እና depletion እንደሰራ ነው ማለት ነው and useful life should be reflect the period over which asset will contribute to cash flow ስለዚህ estimated useful life በምንገምትበት ጊዜ ወይም estimate በመናረግበት ጊዜ ምኑን ሊያሳይ የሚችል መሆን አለበት the asset will contribute ምን ያክል cash flow ሊያመጣ ይችላል ወይም economic benefit-ን የሚያመጣበትን ላይፍ በስትክክል ሪፍሌክት ማድረግ አለብን ማለት residual value ካለ ደግሞ ምን ማድረግ አለብን just like straight line እንደምንሰራው intangible cost ሲቀነስ residual value ሲካፈል ለestimated useful life አድርገን ነው የምንሰራው so companies must be evaluate the limited life intangible asset annually for impairment ማለት impairment just like in the fixed asset በየአመቱ impairment test እንሰራለን carrying value ከሪከቨረብል አማውንቱ ጋር ያወዳደርን if the impairment loss አለ ወይስ የለም የሚለውን በየአመቱ መስራት አለብን ማለት indefinite life intangible asset ግን ከሆነ there is no specific period of time asset እስከዚህ ድረስ ነው ካሽ ጀነሬት የሚያደርገው ይህ intangible asset እስከዚህ ነው የሚያገለግለው መብት ያላችሁ እስከዚህ ነው ተብሎ ስፔሲፋይድ ሆነ which is forcible limited time የለውም የአሴት ስለዚህ
የተቀመጠለት ጊዜ ገደብ ስለሌለ ለረጅም ጊዜ indefinite period of time ለምንለው ያገለግለናል ማለት so in this case ምን መሆን አለበት must test indefinite life intangible asset for impairment at least annually ማለት ነው በየአመቱ impairment test መሰራት አለበት then indefinite life ስለሆነ estimated useful life ስለማናውቀው ምን አይሆንም ማለት ነው amortizationም አንሰራም ማለት ነው ለindefinite life of intangible assets so we can classify or we can categorize the types of intangible asset into 6 በተለያየ መንገድ market related customer related artistic related contract related technology related and goodwill ብለን በዚህ መልክ ከፍለን ማየት እንችላለን ለምሳሌ market related ስንል the trademark trade name trade symbols እነዚህን ማየት እንችላለን any word phrase symbol that identified or identify a particular enterprise or a product which is known as trademark trade name or የተለየ ድርጅቱን የሚገልጽ ኔም ለምሳሌ ኮካኮላ የሚለው ብራንድ አለ HP አፕል ዴል ማርቼዲስ ሊሆን ይችላል or ፔፕሲ ኮላ ሊሆን ይችላል or ፑማ አዲዳስ ምንላቸው ትሬድማርክ and ትሬድ ኔሞችን ምን እንላለን one types of intangible asset ናቸው ማርኬት ሪሌተድ ያላቸው ለዚህ ነው ስለዚህ this trademark or trade name have legal protection for indefinite period of time but በየ20 አመቱ ግን ምን መደረግ አለባቸው ሪኖ እንደየሀገሩ ይለያያል 10 አመትም 20 አመትም 30 አመትም መታደስ አለባቸው ነገር ግን indefinite period of time ነው ምክንያቱም አንድ ኮካኮላ ለስከ ስንት ጊዜ በጎይንግ ኮንሰርን ፕሪንሲፕል በዚህ ጊዜ ያበቃል ምንለው አይደለም ይቀጥላል indefinite period of time ስለዚህ ስሙንም 40ውን ጊዜ ይቀጥላል ማለት ነገር ግን በየአመቱ ሪኒዋል ፔሪድ ያስፈልገዋል ማለት ነው ዜን ትሬድማርክ ምንለው ይሄን ነው ካፒታላይዝ the purchase price ገዝተነው ከሆነ ትሬድማርኩን ትሬድ ኔሙን ከሌላ ድርጅት በፊት ከተፈጠረው ምንገዛው ከሆነ ምን እናደርጋለን ያወጣነውን ወጪ ካፒታላይዝ ማድረግ እንችላለን አሞርታይዜሽን አንሰራም ምክንያቱም indefinite period of time ስለሆነ ማለት ነው customer related intangible assets ደግሞ ምንለው አንዳንድ ጊዜ ምን ይሸጣሉ ወይም ደግሞ እንደ intangible assets መብለን ቁጥራቸው customer list order or production backlog and both contractual or non-contractual customer relation it can be classified intangible assets ለምሳሌ ንግድ ባንክ ያሉት የደንበኞች ሊስት and የተበዳሪዎች ሊስት and ብዙ የሚያስቀምጡ ወይም እንደዚህ ብለን እንለያየዋል ወይም ደግሞ በቴክኖሎጂም ከሆነ በቴሌ ለምሳሌ ያለው የከስተመር ሊስት የከስተመሩ ሊስት ለማን አይሰጥም ለሳፋሪኮም አይሰጥም ወይም አንዱ ባንክ ለአንዱ ባንክ ምክንያቱም ያ ሊስት እንደምን ይቆጠራል እንደ ኢንታንጂብል አሴት መቁጠር ስለምንችል ማለት ስለዚህ እምንገዛው ከሆነ ለምሳሌ ሳፋሪኮም ሲገባ ኢትዮጵያ ውስጥ የቴሌን ከስተመር ሊስት ገዝቶ ሊገባ ወይም የተወሰነ ፖርሽኑን የከስተመር ሊስት አኳየር አድርጎ የሚገባ ከሆነ ወይም በተለያዩ ድርጅቶች አዲስ በሚመጡ ድርጅቶች በፊት ከተቋቋሙ ድርጅቶች የከስተመር ሊስታቸውን አኳየር የሚያደርጉ ከሆነ ምን ማድረግ ይችላሉ ማለት ነው ካፒታላይዜሽን አኩዚሽን ኮስት ነው የገዙበትን ኮስት ካፒታላይዝ ማድረግ እንችላለን but it must be amortized to expense over useful life ማለት ነው useful life መሰረት ምን መሆን አለበት amortized መሆን አለበት ለምሳሌ green market acquire a customer list of a large newspaper for a large newspaper በስንት ነው የገዛው በ6 ሚሊዮን ብር ነው የገዛው customer list of a large newspaper on January 2005 so green market expected to benefit from this information ይሄንን customer list በመጠቀም ለ3 አመት ቤኔፊት ያገኝበታል ብሎ ነው ያሰበው ስለዚህ record a purchase of customer list and amortization of customer at the end of the period ምን አድርገን መዘግባለን ስንገዛው customer list debit እናደርጋለን cash credit እናደርጋለን ይሄ በጣም በነገራችን ላይ በጣም ኢምፖርታንት የሆነ ኢንታንጂብል አሴት ነው ለምሳሌ ምን ያክል ከስተመሮች ናቸው በዚህ አመት ኦርደር ያደረጉት የመኪና ስፔሲፊኬሽን ይሄንን ከመግዛት እንችላለን ከይሄንን ኦርደር ከሚቀበሉ ተቋማት ለምን በዛ ኦርደር መሰረት የራሳችንን ፕሮዳክት ለመስራት ማለት ስለዚህ በዚህ መሰረት እንመዘግባለን የገዛነውን ከስተመር ሊስት ዜን ለ3 አመት ስለሆነ ሬዚጁዋል ቫልዩ አልተሰጠንም 6 ሚሊዮን ለ3 አመት ስናካፍለው ስንት ይሆናል 2 ሚሊዮን ይሆናል አሞርታይዜሽን ኤክስፔንስ ዴቢት ከስተመር ሊስቱን ክሬዲት ወይም ደግሞ ከስተመር ሊስት ሚሊዮን አፍተን አሞርታይዜሽን አኮሙሌትድ አሞርታይዜሽን ብለን መመዝገብ እንችላለን ማለት ነው ሌላኛው አርቲስቲክ ሪሌትድ ኢንታንጂብል አሴት የምንላቸው this asset those related to with
which is artistic values ለምሳሌ plays ሊሆን ይችላሉ or የተለያዩ የሙዚካል ወርክ ሊሆን ይችላል ፒክቸር ሊሆን ይችላሉ ፎቶግራፍ ሊሆን ቪዲዮ or audio visual material የተለያዩ መጽሐፍት ሊሆን ይችላሉ or literature ሊሆን ይችላሉ all these are artistic related intangible assets በኮፒራይት ምን እንላቸዋለን እንጠብቃቸዋለን ማለት ኮፒራይት granted for the life of a creator plus 17 years ማለት ኮፒራይት ለነዚህ አይነት አርቲስቲክ ማንንም ሰው ይሄንን ማባዛት መሸጥ ያለ ባለቤቱ ፍቃድ ማባዛት መተርጎምም መስጠትም አይችልም ስለዚህ ይሄንን ኮፒራይት የምንለው ለአርቲስቲክ ቫልዩዎች የምንሰጠው ስለዚህ ይሄ ኮፒራይት የሚያገለግለው ክሬዲት ይሄንን የፈጠረው ወይም ደግሞ ይሄንን ባለቤት የሆነው ሰው በእድሜ እስካለበት ከዛ በኋላ ደግሞ ለ70 ዓመት ያክል ግራንት ያገኛል ወይም ጥበቃ ያገኛል ማለት so capitalize the cost of acquiring and defending ማለት ይሄ ኮፒራይቱን የምንገዛው ከሆነ ደግሞ የገዛንበትን ኮስትና ሌጋል ዲፌንዲንግ ኮስት ካለብን የኔ ነው የሚል የፍርድ ቤት ክስ ካለብን ለዛ ያወጣ ነው ካፒታላይዝ ማድረግ አለብን ማለት and amortize the expense over useful life ማለት የኮፒራይቱንም በዩስፉል ላይፉ ምናረጋለን አሞርታይዝ እናረጋዋለን ማለት contra related intangible asset ደግሞ ስንል ለምሳሌ franchise license or any which is a contractual construction permit or product which is broadcasting right ይሄ ለምሳሌ DSTV or ኳስ ጨዋታዎችን የማስተላለፍ መብት እንገዛለን በዛ ሰዓት broadcast right እናገኛለን ወይም ደግሞ franchise የምንለው a right granted by a company or a government unit to conduct a certain types of business in a specific geographical area ማለት ስለዚህ አንድን የእግር ኳስ ጨዋታ በሆነ ኤሪያ ላይ ለማሳየት መብቱን ልንገዛ እንችላለን ወይም ደግሞ አንድን ፕሮዳክት ለሌላ ሀገር የሚመረትን ፕሮዳክት እኛ ሀገር አምጥተን ለማምረት በፍራንቻይዝ የማምረት መብት ልንገዛ እንችላለን ለምሳሌ ማክዶናልድን ብናይ ሌላ ሀገር ያለውን እኛ ሀገር አምጥተን መስራት እንችላለን ስሙንና አሰራሩን እንዳለ በመጠቀም ማለት ነው ሼል የምንለው ቶታል የምንለው all እነዚህ ሁሉ በፍራንቻይዝ የተለያዩ ሀገራት ላይ ይመረታሉ ያንን ነው ፍራንቻይዝ የምንለው so franchise ስንል a right granted by a company or a government unit to conduct a certain types of business in a specific geographical area so franchise or license is limited life ካለው ምን መሆን አለበት should be amortized መሆን አለበት indefinite life ግን ከሆነ ምን አይሆንም ማለት ነው amortized አይሆንም ለምሳሌ እነ ሂልተን እነ ሸራተን ሁሉ በዚህ በፍራንቻይዝድ የሚሰሩ ናቸው ማለት ሌላኛው ቴክኖሎጂ ሪሌትድ ኢንታንጂብል አሴት ደግሞ የምንለው ለምሳሌ ለፓተንት ቴክኖሎጂ or trade secret granted by the government body ለምሳሌ አዲስ ቅድም እንዳለው ፎርሙላ ወይም አዲስ ፈጠራ የቴክኖሎጂ አዲስ ዲዛይን አዲስ የሆነ ነገር ኢኖቬቲቭ የሆነ ነገር በማምጣታችን ምክንያት የምናገኘው መብት ነው patent right የምንለው patent right exclusive right to manufacture sell otherwise control an invention for specific numbers of years for a date of the grant month ስለዚህ ለምሳሌ አዲስ ሳምሰንግ አዲስ የሆነ ሞዴል አዲስ የሆነ ከዚህ በፊት ያልነበረ የካሜራ ሲስተም or something እነዚህ ስናመጣ የሚጠቀመው የሚያገኘው የኢንታንጂብል አሴት ነው patent right የምንለው ማንንም ይሄንን ሊጠቀምብን አይችልም ምክንያቱም በራሳችን ያገኘነው ፈጥረን አዲስ ነገር በማምጣታችን የምናገኘው ስለሆነ ማለት ነገር ግን capitalized cost of purchasing pattern and defending cost ምን ይሆናል ካፒታል ለምሳሌ ከገዛን patent right ገዝተን ከሆነ የሌሎችን ያምሮ መብት ወይም ያምሮ ፈጠራቸውን ገዝተን የራሳችን ካደረግነው የገዛንበት ወጪና የተለያየ ዲፌንዲንግ ኮስት በሊቲጌሽን ኬስ በመከራከር የምናወጣው ወጪም ካለ እሱንም ካፒታላይዝ ማድረግ እንችላለን ማለት expense or any research development cost in developing phase ስለዚህ ራሳችን ዴቨሎፕ የምናደርገው ከሆነ ደግሞ ለሪሰርች ኤንድ ዴቨሎፕመንት የምናወጣው ወጪ ኤክስፔንስ ይሆናል ነገር ግን የዴቨሎፕመንት ሰርች ፖርሽኗ ካፒታላይዝ ትሆናለች ፊዚቢሊቲ ቴስቱን ካለፈ በኋላ and it amortized over the life or useful life ማለት በተሰጠን ጋራንት ለ50 ዓመት ለ60 ዓመት ሊሆን ይችላል በዛ መሰረት ምን ይሆናል ማለት ነው amortized ይሆናል ለምሳሌ ሄርኮት incurred $180,000 in legal cost on January 1st 2015 and successfully defended a patent ማለት ስለዚህ በፍርድ ቤት ኬዝ ገጥሞታል patent right ለማስጠበቅ
የኔ ነው ቅድሚያ ኢንቨንት ያደረኩት ነኝ በሚል ክርክር ገብቷል 180 ሺህ ብር አውጥቷል ነገር ግን አሸንፏል the patent useful life ስንት ዓመት ነው 20 ዓመት ነው and amortized straight line ስናደርገው ያወጣነው ወጪ ዲፌንዲንግ ኮስት ስለሆነ ካፒታላይዝ ማድረግ እንችላለን ብለናል ካፒታላይዝ ስናደርገው ፓተንት ራይት ዴቢት እናደርጋለን ካሽን ክሬዲት እናደርጋለን ዘይን ለ20 ዓመት ስለሆነ አሞርታይዝ ስናደርገው 180 ሺህ ለ20 ስናካፍለው 9 ሺህ ይሆናል ስለዚህ ፓተንት amortization expense debit እናደርጋለን patent ወይም amortization completed amortization ብለን ክሬዲት እናደርጋለን ስለዚህ legal defending ካለ እንደ ኮፒራይት እንዳየነው ሁሉ patent legal defending ካለብን ትሬድማርክ ቢሆን legal defending ካለ ለዛ የምናወጣው ወጪ ካፒታላይዝ ማድረግ እንችላለን ማለት ነው okay ሌላኛው types of intangible asset goodwill ነው so when you say goodwill which is represent the future economic benefits arrive from the other asset acquiring in a business combination that are not individually identified or separately recognized ስለዚህ goodwill ስንል ለብቻው ዝም ብለን አይደንቲፋይ የምናደርገው or separately recognize የምናደርገው intangible asset አይደለም ነገር ግን goodwill recognized የሚሆነው መቼ ነው only recurred when the entire business is purchased አንድን ቢዝነስ ሙሉ ለሙሉ ስንገዛው ሙሉ ለሙሉ ፐርቼዝ ስናደርገው በዛ መሃል ሪኮግናይዝ የምናደርገው ቫልዩ ነው ጉድዊል የምንለው ከኔት አሴቱ በላይ ከፍለን ከሆነ የምንገዛው ልዩነቷ ምን ትባላለች ማለት ጉድዊል ትባላለች ለምንድነው ጉድዊል የምትባል የሚመጣው ለምን ጉድዊል ሊመጣ ይችላል ወይም ከኔት አሴቱ በላይ ለምን እንከፍላለን ምክንያቱም የምንገዛው ድርጅት ኤክሰፕሽናል ማኔጅመንት ፕራክቲስ ካለው ዲዘረብል ሎኬሽን በጣም ጥሩ የሆነ ሎኬሽን ካለው ጉድ ከስተመር ሪሌሽንሺፕ ካለው ስኪልድ ኤምፕሎይ ካለው ወይም ሃይ ኳሊቲ ፕሮዳክት አለው ብለን የምናምን ከሆነ በጣም ጥሩ ዝናና ስም አለው ብለን የምናስብ ከሆነ ከኔት አሴቱ በላይ አውጥተን ልንገዛው እንችላለን በዚህ ሰዓት እኛ በገዛንበትና ከኔት አሴቱ ልዩነት መካከል ያለችውን goodwill እንላለን ማለት so goodwill measure as excess of the cost of purchasing over the fair value of and identifiable net asset ስንል asset minus liability ነው of purchased ማለት ስለዚህ goodwill ዲተርማይን ለማድረግ የገዛ ነው ጠቅላላ ድርጅቱ መግዛት አለብን አንድ then fair market value ማወቅ አለብን then net assetቱን ማወቅ አለብን net assetቱን ለማወቅ asset minus fair value of asset minus fair value of liability በማድረግ net assetቱን እናያለን ይሄን የከፈልነው ዋጋ እናነጻጽራለን ነገር ግን internally created goodwill not be capitalized ማለት ነው ምክንያቱም ሲጀመር goodwill የሚታወቀው entire business-ን acquire የምናደርግ ከሆነ ብቻ ነው ማለት ነው ለምሳሌ FEG decided that near to a part division supplement it is existing tractor distribution ስለዚህ አሁን ያለውን የትራክተር ዲስትሪቢዩሽን ለማሳደግ አንድ ዲቪዥን ወይም አንድ የሆነ ተቋምን መግዛት ፈልጓል so the president of FEG is interested to buy tractoring companies and tractoring company የሚባለው acquire ማድረግ ፈልገናል ምክንያቱም ዲስትሪቢዩሽን ቻናላችንን ለማስፋት ሌላ ድርጅትን በመግዛት የዲስትሪቢዩሽን አቅማችንን ከፍ ለማድረግ ነው ያሰብነው ማለት ነገር ግን የምንገዛው ድርጅት ፋይናንሻል ስቴትመንቱን ስናይ ዲሴምበር 31 2015 ፋይናንሻል ስቴትመንቱን ስናይ ፕሮፐርቲ ፕላንት ኤንድ ዶክመንቱ 153000 ነው ኢንቨንተሪው 42000 ነው ሪሲቨብሉ 35000 ነው ካሹ 25000 ነው ሼር ካፒታል ሪቴኒንግ ከረንት ላያቢሊቲ ተሰጥቶናል ይሄ ፋይናንሻል ስቴትመንቱ ላይ የተቀመጠው የምንገዛው አኳየር ማድረግ የፈለግነው ድርጅት ፋይናንሻል ስቴትመንቱ ላይ ያለ ቫልዩ ነው ነገር ግን ጉድዊልን ዲተርማይን ለማድረግ ፌር ማርኬት ቫልዩ ዲተርማይን ማድረግ አለብን የዚህን ድርጅት ፌር ማርኬት ቫልዩ ዲተርማይን ማድረግ አለብን ስለዚህ FEG investigated attracting underlying asset determining their fair market value ስለዚህ ከፋይናንሻል ስቴትመንት ወተን እኛ አሁን ላይ ይሄ ድርጅት ፌር ማርኬት ቫልዩ ምን ያክል ይመስላል ያለው ኢኩዊፕመንትስ ምን ያክል ገበያ ላይ ሊያወጣ ይችላል የሚለውን ስንገመግም ፕሮፐርቲ ፕላንት ኤንድ ዶክመንቱ እሱ 153000 ቢልም ፌር ማርኬት ቫልዩ ግን 205000 እንደሚያወጣ ያሳያል ፓተንት ራይት ፋይናንሻል ስቴትመንት ላይ ያስገባውም ነገር እኛ ግን ኢንቨስቲጌት ስናደርግ ተጨማሪ ድርጅቱ $18000 ፓተንት ራይት ይኖረዋል ብለን ኢንቨስቲጌት አድርገናል ኢንቨንተሪው 122000 ያወጣል ብለን ፌር ማርኬት ቫልዩን ዲተርማይን አድርገናል ምክንያቱም
እሱ 42000 ብቻ ነበር ባላንስ ሺቱ ላይ ሪፕሬዘንት ያደረገልን። ሪሲቨብሉ ተመሳሳይ ነው 35000፣ ካሹ 25000፣ ሊያቢሊቲው አልተቀየረም። ከረንት ሊያቢሊቲው እነሱ የመዘገቡትም 55000 ነው። ፌር ማርኬት ቫልዩም 55000። ስለዚህ ፌር ቫልዩ ኦፍ ኔት አሴትን ለማግኘት ኦል ፌር ማርኬት ቫልዩ ኦፍ አሴቱን ደምረን ምኑን መቀነስ ነው? ፌር ማርኬት ቫልዩ ኦፍ ሊያቢሊቲ ማለት። ስለዚህ እኚህን ሁሉ ደምረን liability ስንቀንስ ስንት ይሆናል ማለት the net asset of this acquiring company is 350000 ብር ይሆናል ማለት። ነገር ግን እኛ ኦፈር ያደረግንለት ፌግ ኦፈር ያደረገለት ስንት ነው? 350000 ብር ፌር ማርኬት ቫልዩ የሚያወጣን ድርጅት ፌግ በስንት ለመግዛት ኦፈር አድርጓል? $400,000 ለመግዛት አስቧል። ስለዚህ ትራክቶሊንግ ካምፓኒስ ዲሳይድድ ቱ አክሰፕት ይላል። ስለዚህ ይሄ እኛ ልንገዛው ያሰብነው ድርጅትም ያቀረብንለትን የ400,000 ኦፈር ተቀብሎናል። ምክንያቱም ከኔት አሴቱ በላይ ሰጥተናል ወይም በተለያየ ምክንያት ተቀብሎናል ኦፈራችን። ነገር ግን አሁን ክፍያ የከፈልነው እንዳትረሱ ከኔት አሴቱ በላይ ነው የከፈልነው። 350,000 ኔት አሴቱ ፌር ቫልዩ ኦፍ ኔት አሴቱ 350,000 የሚያወጣ ድርጅትን እኛ በ400,000 ልንገዛ ነው ያሰብነው። ስለዚህ አሳይኒንግ ፐርቼዚንግ ፕራይሱ ስንት 400,000 ነው አይደል? ስለዚህ ቅድም እንዳየነው ይሄን 400,000 አሎኬትድ ብናረግ በፌር ማርኬት ቫልዩ ሄድና 50,000 ላፊ እንከፍላለን። ምክንያቱም 350,000 ለሚያወጣ ድርጅት እኛ የገዛንበት ፐርቼዚንግ ፕራይስ 400,000 ስለሆነ በሁለት መካከል ያለው ዩኒት 50,000 ነው። ቫልዩስ አሳይን ቱ ጉድዊል ማለት 50,000ዋ አሳይን መደረግ ላፊ የከፈልናት ምን መሆን አለባት ማለት ነው? ጉድዊል መሆን አለባት። ስለዚህ ጆና ኢንተሪስን መዘግብ በፌር ቫልዩ ነው የምንመዘግበው። ፕሮፐርቲ ፕላንት ኤንድ ኢኩዊፕመንት ዴቢትድ፣ ፓተንት ራይት፣ ኢንቨንተሪ፣ አካውንት ሪሲቨብል፣ ካሽ፣ ጉድዊል ብለን ምን እናደርጋለን? እንመዘግባለን። ሊያቢሊቲው 55,000 ይሆናል። ካሽ የከፈልነው 455,000 ማለት ነው። ስለዚህ በዚህ መልክ ጉድዊልን ዲተርማይን ማድረግ እንችላለን ማለት ነው። ጉድዊል ራይት ኦፍ የሚሆንበት ጊዜ ጉድዊል ኮንሲደር ቱ ቢ ሃቭ ኢንዴፊኒት ፔሪድ ኦፍ ታይም ነው። ቅድም እንዳልነው ነው ለረጅም ጊዜ ነው የሚያገለግለን ብለን እስከዚህ ድረስ ነው ብለን እንትና አንደለም ዲተርማይን አናረግም። should not be amortized ለምን useful life ማወቅ ስለማንችል only adjust the carrying value when goodwill is impaired ማለት ጉድዊሉ ኢምፔር የሚያደርግ ከሆነ የመዘገብንበትን አሁን ቅድም 50,000 ነው ያልናት ኢምፔር የሚያደርግ ከሆነ ወደ 40,000 ወደ 30,000 በየአመቱ ኢምፔርመንት ቴስት እየሰራን ልንቀንሰው እንችላለን ማለት ነው። ዜን ባርጌኒንግ ፐርቼዝ ጋር ስንመጣ ፐርቼዚንግ ፕራይስ less than fair market value of net asset ከሆነ ግን ምን ተብሎ መመዝገብ አለበት? gain by the purchaser ተብሎ መመዝገብ አለበት። ለምሳሌ ቅድም ያየነው 350,000 ብር የሚያወጣውን ድርጅት እኛ በ340,000 ብር ብንገዛው ነው የከፈልነው ዋጋ ከፌር ቫልዩ ኔት አሴቱ ያንደሰ ቢሆን ማለት ነው። purchasing price less than the fair value of net asset acquired የሚሆን ከሆነ ከ350,000 ለምሳሌ በ340,000 ብንገዛው 10,000ዋ ምን ተብላ ትመዘገባለች? gain ተብላ ነው የምትመዘገበው ማለት ነው። ኦኬ ውድ ቤተሰቦቼ እስካሁን እንግዲህ ስለ ኢንታንጂብል አሴት ዲስከስ አድርገናል። በኔክስት ቪዲዮ ደግሞ ኢምፔርመንት ኦፍ ኢንታንጂብል አሴትን እንዴት እንሰራለን የሚለውን ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ።